ሰላም ሰላም ውድና የተከበራችሁ የተከርቸም ትረካ ተከታታዮች እንደምን ሰነበታችሁ? በባለፈው የክፍል 9 ትረካ ጠፍቶ የተገኘው የቤተክርስቲያኒቱ ቁልፍ ለቄስ ጸሐይ ማለትም ለቀበሌው ሊቀመንበር አቶ አዳም ተወንድም እንደተሰጠ፣ በሌላ በኩል አሉላና መስከረም ጠባቧ ዶርማቸው ውስጥ እጅግ እንደምትወደው ነግረው በድፍረት እየሳመችው ባለበት በራቸው እንደ ተንኳኳና ደንግጠው እንደ ተላቀቁ ታሪኩ አስረድቶናል። ዛሬ ክፍል 10 ምን ይነግረን ይሆን? አብረን እንቆይ። መልካም ጊዜ። በሩን ከፍታ ስትወጣ ሕፃን ልጅ ከደጅ ቆሟል። በነጭ ፖስታ የታሸገ ደብዳቤ ይዟል። ዘላላ እጆቹን ዘረጋላት። ይዛው ስትገባ የምን ደብዳቤ ነው አላት። የላኪው አድራሻ የለም፣ ግን በተቀባ አድራሻ ላይ ስሜን የጻፈውን ብዕር አውቀዋለሁ። ማን ነው? ምን ነው ቸኮልክ? አይ ከቤተሰብ የተላከ ከሆነ ጤንነቱን ቶሎ ለማረጋገጥ ፈልጌ ነው። ጤናማስ አይደለም፣ ግን ከቤተሰብ አልተላከም ብላ ፖስታውን ከፍታ ማንበብ ጀመረች። ከደብዳቤው መግቢያ ላይ በመጥረቢያ የተገመሰ የልብ ምስልና የእንቡጥ አበባ ምስል አለበት። እስኪ ዛሬ ስላንብብለት አለችና ድምጿን ከፍ አድርጋ ላሉላም እያሰማች ማንበብ ቀጠለች። መስከረም የኔ መስከረም አደይ አበባ፣ ይህ ስንተኛው ደብዳቤ ነበር? ረስቼዋለሁ። ውድ ፍቅሬ፣ ልቤን ስንት ጊዜ በጦር ወግጄ ስዬ በሰጠውሽ ደብዳቤዎች ላይ አንዳች ምላሽ በማጣቴ ዛሬ ደግሞ በመጥረቢያ ቆረጥኩት። አንቺን ለመሰለች ቆንጆ ይህ ቢያንስ እንጂ አይበዛም። መስኪ፣ አንቺን ማፍቀር የሚያሳፍር አይደለም። ውበትሽ እንደ መስከረም አደይ ተፈጥሮ በልዩ ጌጥ ያስዋበችው እንጂ በቅባትና በመኳኳል የመጣ አይደለም። ቲሸርትሽን እንደ ታቦት ድንኳን የወጠሩት አጎጠጎጤ ጡቶችሽ ለዚህ ምስክር ናቸው። ከንፈሮችሽ እንደ እንጆሪ ግመጡኝ ግመጡኝ ይላሉ፣ መች ይቀርላቸዋል? ስሚ፣ የተመኘሁትን አጥቼ የምኖር ይመስልሻል? አላረገው፣ አባቴም አላረገው፣ እንኳን እስኒ። መስኪ መስኪ፣ ምን ነው ምን ሰራ? ምን ነው ማፍቀሬን እንደ በደል ቆጠርሽ? ለምን ለፍቅሬ ምላሽ ነፈቅሽ? ምግብ አልበላህ ብሎኝ ውሃ ግን ጠጣ ጠጣ ይለኛል። ይህም ልቤ በፍቅርሽ መቃጠሉን የሚያመላክት መሆኑን ደርሼበታለሁ። ውሃ መጠጣት ስላበዛው ቤተሰቦችና ጓደኞቼ ታንከሩ ብለው ቅጽል ስም አውጥተውልኛል። በእርግጥም የውሃ ታንከር ሆኛለሁ። ቆይ ልበድ? ምን ይሰራልሽ? ቆይ እንዴት ብዬ አርዘ ሊባኖስ የመሰለ ጸጉርሽን እንደ መንገድ መብራቶች እያንጸባረቁ ፍቅርን የሚሮጩ አይኖችሽን ሞንዳላ ዳሌሽን ያየ እንኳንና እኔ ያፈቀርኩሽ የጠላሽስ አይሳሳላቸው? ከዚህ በላይ ግን አልታገስሽም። ሰሞኑን ደግሞ ጭራሽ ለአይኔ ረሃብ ልትሆኚ ከዛ መነኩሴ ወንድምሽ ጋር ለመኖር ቤት መቀየርሽን መጥቼ ሳጣሽ ጓደኞችሽ ነገሩኝ። ካሁን በኋላ ለፍቅር ያልታደለውን ልቤን ለበቀል እጆችን ለእርምጃ እንዳትጋብዣቸው አሁን መልስ እፈልጋለሁ። ፍቅር ወይም ሞት፣ አፍቃሪሽ ዘውዱ ብላ ሳትጨርስ ዘውዱ ዘውዱ ተሰማ አለ አሉላ ደንግጦ። ታውቀዋለህ? የአዳም ጠው ወንድም አይደለም? አሁን ነው። የት ነው አሁን የሚኖሩ? የባህር ዳር ማረሚያ ቤት ዘበኛ ነው። ፖሊስ ሆኗል? አዎ፣ የሆነ ቤት ዘበኛ ነው። የት አገኝቶሽ ነው ታዲያ 22 ደብዳቤ ይጻፈልሽ? ከተከራየሁበት ቤት ከእነዚያ ሴቶች ጓደኞች ጋር እየመጣ ነው የተያየን።
እኔን ለማግኘት የማያደርገው ጥረት የለም። ጓደኞቼ ደግሞ ስለሚጋብዛቸው እሺ በይው እያሉ ሲወተውቱ ይኖሩ እና ለምን ይሻላል ሹ እንዴት እንዴት ለኛም ላሉና እንዴት እኔ እኮ አንቺ እኮ ምን ለነገር ይፈራው እንጂ እስከዛሬ ድረስ ባንተ በወንድሜ ፍቅር ስቃጥል ነው የኖርኩት። እኔ እኮ ወድሃለሁ፣ አንተ ግን አይገባህም ነበር። ታዲያ እኔ ወንድምሽ አይደለሁ? ና ግን አይደለህም፣ የአንዲት ማህፀን ፍሬ ብቻ አይደለም። ግን አባቴ እናታችን ባል ነው። አባት እናቲቱን፣ ልጅየው ልጅቱን። አዎ ብዙ አለ፣ በእኔና በአንተ የተጀመረ አይደለም። እና ሌላው ህግ ሲጥስ እኛም ህግ መጣስ አለብን። ፍቅር ግን ከህግ ሁሉ በላይ ነው። ምን ይደረጋሉ ነው ያደረኩት። በእርግጥ አብሬ በአንድ መሶብ እየበላው በአንድ ክል እየጠጣው ነው። እኔ ግን ህልሜ አንተ መሆንህን ለመናገር ፈራው። እንደ ቅሌታ ማትይኝ ባክ። በእርግጥ ባክ በእርግጥ እኔ እወድሻለሁ በለኝ ብላ አንገቱ ላይ ተጠምጥማ አይኖቹን ተማጠነች። በእርግጥ እኔም ብሆን ፈቃደ ሥጋ የሌለብኝ መልአክ አይደለሁም። ሳላስብሽ ቀርቼ አይደለም፣ ግን ክህነቴን እፈልጋታለሁ። ድንግልናዬን ጠብቄ በንጽህና በቅድስና እግዚአብሔርን አገለግለዋለሁ እያልኩ የሥጋ ፍላጎቴን በመንፈሳዊ ሕይወቴ አፍኜ ኖርኩ። አሉላ፣ እኔም እኮ ድንግል ነኝ። ድንግል ድንግልን ያረክሰዋል። እህቴ ነሻ፣ እርግጠኛ ነህ? አይደለሽም እንዴ? አረ በእግዚአብሔር ነፍሴን አታስጨንቃት። እኔ ግን እህትህ ምልሁን ምንምህ ወድሃለሁ። ተፋጠው ተያዩ። ስድስት ሽማግሌዎች ከደጅ ላመነትና ጎዛ ተነጥፎላቸው ተቀምጠዋል። ጠዋት በመሆኑ ሁሉም ጋቢ ለብሰዋል። የጠዋቱ ብርድና ነፋስ ራሳቸውን ጠቅ ስላደረጋቸው ተከናንበዋል። የመርጊያሽ አባት ብላታ ቁሜ በነጭ ሻሽ ራሳቸውን አስረው ከመሃል ተቀምጠዋል። በራቸው ከሻሹ ድግል መሃል ይታያል። ከፊት ለፊታቸው ከይበልጣል ፈንጠር ብላ የተቀመጠችው መርጊያሽ ቆመችና ክንንቧን አውርዳ፣ አባቶች በጠዋቱ ያስቸገርኳችሁ ጉዳይ ሳይገባችሁ አይቀርም። ትዳሬ ያስኩ መስሎኝ ደፋ ቀና እያልኩ በምኖርበት ቤት ወጥቶ ገብቶ ከኔ ጋር ንትርክና ጭቅጭቅ አበዛ። ከአሁን በፊት እንደምታስታውሱት ብዙ ጊዜ እንድታፋቱኝ አስቸግሬያችሁ ትዳሬ ያስኩ መስሏችሁ አስማምታችሁኝ ቃላችሁን ጠብቄ እየኖርኩ እያለ እንደ ሚስቱ ሳይሆን እንደ ገረዱ ስላየኝ ያለኝን ንብረቴን እንድታካፍሉኝ እማጠናችኋለሁ ብላ ስትቀመጥ ይበልጣል ዱላውን ጥሎ ክንንቡን አወረደና፣ አባቶች እታያችሁ፣ እኔ ለማኝ እሷ ተለማኝ ሆነን እስከ ዛሬ አንድ ቀን እንኳ ትዳር ያለኝ ሳይመስለኝ በገዛ ቤቴ እንግዳ ሆኜ በተቀመጥኩ ውሃ ለውሃ እንደ ጉማሬ ስማስን ውዬ ቀበሌ ለቀበሌ አሳ ተሸክሜ ዞሬ ሸጬ በገባው ከቤት እግሯን ዘርግታ ነገር ስትሰበስብ ወሬ ስታደራ ትውልና ማታ ስገባ ገና ከበር መወረፍ ትጀምረኛለች። እስኪ ይታያችሁ፣ ለደከመና ለማሰነ ሰው ይህ ነበር ዋጋው። ደግሞስ ይሁን አንድ ቀን ልብ ትገዛለች ብዬ 20 ዓመት ሙሉ ኖሬ ትናንት ራሷ ባነሳችውን ጭቅጭቅ ብንጋጭ እቃውን ሁሉ ሰባብራ ወተውን አፈራርሳ ሽልቻዎችንና ቁማዳዎቹን አቃጥላ ቤቱ ጣራና ግድግዳው ብቻ ቀርቷል። ያቃጠለችው ደግሞ የራሷን ዕቃ አይደለም፣ የቀድሞ ባለቤት የሰፋችውን የስፌት ዕቃ፣ የሰራችውን ኮታና የጠጅ መጣያዋን ማሰሮና ጋኖች ሁሉ ነው። እርሷማ ወሬ ከማራገብ በቀር 20 ዓመት ሙሉ አንድ ወስከም ቢያንኳ አልሰፋችም። በዚህ ራሷን ዞር ብላ ብትገመግመው ይሻላት ነበር። ይታያችሁ፣ ያ ግድግዳውን ተደግፎ የምታዩት አከምባሉ ከዛሬ 20 ዓመት በፊት የድሮ ባለቤት የሰራችው ነው። አሁን ደግሞ አካፍሉኝ ንብረቴን ስትል ትንሽ እንኳ አታፍርም። ምኑን የምንካፈል?
ምን ትሪት ኖሮ ንብረት የጣና ሐይቅ አሳ ነው። አሳ ከሆነ መካፈል የፈለገች ያውላት ሐይቁ ያውላት እጣ ነው። ሲል የምትመልሰውን አጣች። ከሽማግሌዎቹ አንዱ ሆኖ የመጣው አዳምተው ይበልጣል አፏን ስላስያዛት ብሽቅ ብሏል። የሚናገረው ባይኖረውም ሊናገረው ጉሮሮውን ጠራረገ። አያችሁ መቼም አብሮ መኖር ቀላል አይደለም። አለመግባባት ይኖራል። ጉልቻና ጉልቻ እንኳን ይጋጫል። በዚህ ደግሞ ሴቶች በብዛት ይጎዳሉ። ንብረታቸውን ተካፍለው የሚሄዱ ጥቂቶች ናቸው። ብዙዎቹ እንኳን ሀብት ንብረት ቀርቶ ነጠላ እንኳ ሳይደርቡ ራሳቸውን በሁለት እጃቸው ይዘው እያለቀሱ ይሄዳሉ። ይሄ ባለፈው የቀበሌ ገበሬ ማኅበራችን ስብሰባ ላይ ተነስቶ ብዙ የተወያየንበት ጉዳይ ነው። እኛም እንደ መንግሥት ብሎ ሳይጨርስ፣ እኔ ግን ምንም አላደረግኳትም። ወንዱ እንደ ሴት ሆኜ እግሯን አጥቤ ቢያማተን ከራትቻ አስታምሜ ነው። አንድ ቀን እንኳን እንደ ወንዶች አፍላፊ አልሰደብኳትም። እንኳን ዱላ እንኳን ቅሚያ። አቶ አዳምጠው ያቀረብከው ምሳሌ ለእኔና ለመርጌሻ አይሆንም። በዚች ቤት ውስጥ ያለው በእኔ በወንዱ ላይ የተፈጸመ በደል እንጂ በሴቷ ላይ የተደረገ ጭቆና አይደለም ብሎ ይበልጣል ያዳምጠውን ድጋፍ አከሸፈበት። ከመሃል የተቀመጡት ሽማግሌ ነጭ ጭራቸውን ከግራ ወደ ቀኝ ሽው እያደረጉ ምክር ጀመሩ። ይህች በጧት ሙቀቷን ስትለግሰ ጀርባችንን አጉብጠን ደረታችንን ገልብጠን የሰጠናት ፀሐይ ስትበረታ ሲረፋፍድ ስታቃጥለን ጠላችንን እንዘረጋባታለን። ቀጥሮ አልፎ ስትዘቀዘቅ መሸብን ብለን እንጣደፋለን። ቀኗን ጨርሳ ጨለማ ሊተካ በተራራዎች ገመገም ከአድማሱ ዳርቻ ስትገባና በመስኮቷ በኩል ስትጠልቅ በጣና አፋፍ ቆመን በስስት እንሰናበታታለን። የእኛም ነገር እንደዚሁ ነው። ስንገናኝ እንዋደዳለን፣ እንፋቀራለን። እኔ እቅርቤ ላንቺ፣ እኔ እቅርቤ ላንተ እንባባላለን። ነገር እንደ ንፋስ መግቢያ ያጣምና አልዋልታ ሲገባ እንደ ቀትሩ እንቅልቅል ያቃጠለን ፍቅራችን ላይ ውሃ እንቸልስበታለን። ከሞቀ ትዳራችንና ፍቅራችን ላይ ውሃ በመከለሳችን ፍቅራችን የውሻ ፍንጫ ይሆናል። ያችን ቀትር ያችን ነዳዳ ስሜት ብናልፋት ግን አብረን እናምሽ ነበር። መቼም መቀዳደም አይቀርም። አንዱን ሞት ቢነጥቀው እንደሚሽሻ ጀንበር በስስት እንለየዋለን። ደረታችንን እንደቃለን፣ ማቅ እንለብሳለን። ለጠሉት ወዳጅ ግን ማቅ አይለበስም፣ ቢሞት አይቆረቁርም። ልጆች እናንተም ይችን ቀትር ለፏት፣ እሳትና ገለባ አትሁኑ። አንዱ እሳት ሲሆን ሌላው ጭድ መሆን ሳይሆን ያለበት ውሃ ነው። አብራችሁ ስለ ማምሸት እንጂ ስለ መለያየት ለምን ታስባላችሁ? ይቅር ተባባሉ ልጆች፣ ነገራችሁን ሁሉ ሰማ ነው። በእኔ በኩል ለፍች የሚያበቃ ነገር አላገኘሁም። ያለ ምክንያት ትዳር አፍርሱ ብዬ ንብረት ባካፍል እግዚአብሔር ነፍሴን ይጠይቃታል ብለው ዝም አሉ። ምክንያትም አለ እንጂ ከጭቅጭቅ በላይ ከንትርክ የበለጠ ምክንያት አለ እንዴ? ልብ ለልብ ካልተገናኘን አንዱ ገዥ ሌላው ተገዥ፣ አንዱ ጌታ ሌላው ባሪያ የሆነበት ትዳር ይሰምራል? እኩል እናስብ፣ እንከባበር ብላ ታሸፍረኛለችኝ። ከዛ ፊት አዋረደችኝ። ውሻ ላይ እንኳ የማይደረገውን እጣቢ ደፋችብኝ። ከዚህ ወዲያ ምክንያት አለ አባቶች? አለ ይበልጣል መሬት መሬቱን እያየ። ሌላኛው ሽማግሌ መሬቱን በእጃቸው ተመርኩዘው ከተቀመጡበት ተነሱ።
ተው እንጂ ልጆች፣ የሽማግሌ ቃልማ መስማት ያስፈልጋል። እኛንም አታዋርዱን፣ ልናስታርቅ እንጂ ልናጣላችሁ አልመጣንም። ድሮ ድሮ የሽማግሌ ቃል ይሰማ ነበር። እኛም እዚህ ደርሰን ሁለት ጸጉር ያበቀል ነው የአባቶቻችንን ቃል ሰምተን ነው። ዛሬ ላይ እርጥቡ ነደደ፣ ውሃው ሽቅብ ፈሰሰ። የማይማገደውን ቀንጣፋንና ጉመሮን እንጀራ ጋግረን በላንበት የአባቶቻችን ምርቃት እርግማን ሆኖ መሬት ባዶዋን ቀረች። ድንጋዮች ብቻ ገጠጡ። ትልቅ ሰው ጠፋ፣ ትልቅ ዛፍ እንኳን ጠፋ። የዝናብ ማብሪያ የነፋስና የወጀቡ ማቀጫ አጣን። ብዙዎች አባቶቻችን እየረገሙን ሞቱ፣ እያወገዙን ወደ መቃብር ወረዱ። እርግማናቸውን ጋቢያችንን ዘርግተን ተቀበልነው። ከዛ ወዲህ የሽማግሌን ምክርና የእናቶችን ተግዛዝ የሚያዳምጥ ጆሮ ጠፋ። ልጆች በጎልማሳነታቸው ሞቱ፣ ሽማግሌ ጠፋ። እስኪ አሁን አርጅቶ አጎንብሶ ምርኩዝ ጨብጦ የሚሄድ ሰው መንገድ ያጋጥሟቸዋል። ተው ልጆች፣ ቃላችንን ስሙ። ዘመኑ ወራቱ ቡቃያዎች የበቀሉበት ጉልጓሎ እርሻ የሚካሄድበት ሳለ የዘራችሁ ሳያሸት ምኑን አካፍለን እናለያያችሁ? ክረምቱ ጨለማው ሲመጣ መፋታት ምን ይሉታል? ታናናሾቻችሁ ጎጆ ሲወጡ እናንተ ቤት ልታፈርሱ? ባይሆን ክረምቱ ይፍሰስላችሁና በመሩ አዝመራችሁን ይሸክፋችሁ። ያነዚያ ካልሆነ ንብረታችሁን እናካፍላለን ብለው ዝም ሲሉ የመርጊያሽ አባት መር ብለው ተነሱ። ልጄ ትናንት ማታ በጨለማ መጣ ስቅስቅ ብላ እያለቀሰች ነግራኛለች። ከልጄም ባ የተረዳሁት እንዳንገበገባትና እንዳንገሸገሻት ነው። እኔ አባቷ እንኳን ለእሷ ለልጄ ለማንም እተርፋለሁ። እኔ ግን አላውቅም። ይትረፎት አይትረፎት ማጫ ሰጥተው አልዳሯትም። እሱን ባህር ዳር ቀበሌ ስድስት ሄደው ጠይቁ። ጠላ ቤቱን አስትቼ ፈቷን ጋለሞቷን አገባ እያለ አዳሜ ሲትክብኝ ጆሮ ዳባ ልበስ ብዬ ሰው ባደረግኳት፣ ዛሬ ደግሞ ሰጥተው እንደ ዳሯት ዕቃ ሊያካፍሉ አህያና በቅሎ ጭነው በመምጣቱ ያሳፍራል አለ ይበልጣል ምርር ብሎት ተነስቶ። እኮ አንተ ወይኔ ብላታ፣ አንተ ክፍት ባደራፍህ እኔን እንደዚህ ተዋርደኝ? ማን ያሳደገ ባክ? አዎ እኔን እንደ እርሶ ልጅ ብላታ ወይም ፊታውራሪ አላሳደገኝም። ራሴ ጥሬ ግሬ የረከባ ጥጃ ጠብቄን ያደግኩት፣ ግን አልሰርክም አልቀጥፍም፣ ትልቅ ስም የለኝም፣ የጎደፈ ርካሽ ስምም አላገኘውም። አዎ አባቴም እንደኔ አሳስጋሪ ነበር፣ እንደ እርሶ ሸማ ለባሽ አልነበረም። ልጅዎን ግን ከአሁን በኋላ ለሀብታምና ጥሩ ዝና ላለው መዳር ይችላሉ። እኮ አንተ እባክህ ልጄን ያዝልኝ አልኩ፣ አንተ ቅርናታ ብለው ከዘራቸውን ወደ አናቱ ሲልኩ ሽማግሌዎች በመቋሚያቸው መክተው አዳኑት። ልብ አድርጉ አባቶች፣ ልብ በሉ። የተገፋው አቅም አንሶኝ አይደለም፣ የመረረኝ ድሃ ነኝ። መሮኛል ራስዎን እንዳልፈረክስሎት፣ ተከብረው ቢቀመጡ ይሻልዎታል። አንተ ግማታ የማንን አባት ነው የምትፈረክስ? አንተ ሙትቻ ጥም እንኳን አባቴን እኔንም አትችል ብላ መርጊያሽ የሙቀጫ ልጅ አንስታ ልትማታ ተገለገለች። ሽማግሌዎች ሁለቱንም ጎራ ይዘው መገልገል ሲጀምሩ ከሁለቱ ጎራ የሚወጡት የስድብ ቃላት ጠቡን አባብሰውት የመንደሩ ሰው ተሰበሰበ።